ትላንትና የአውሮፓ ቻምፒዮንስ ሊግ የምድብ ሶስተኛ ጨዋታዎች ተደርገው ነበረ ና ማንቸስተር ዩናይትድ አሸንፏል አርሰናል ከ2016 በኋላ ነው ከሜዳው ውጭ ያሸንፈው እሱ እናነሳለን እናንሳለን ማንቸስተር ዩናይትድ ደግሞ በአውሮፓ ቻምፒዮንስ ሊግ ከሁለት አመት በኋላ እንደዚህ ወደ አሸናፊነት ተመልሷል ባለፉት ሰባት ጨዋታዎች ላይ ይህንን አላሳካም ነበረ እነዚህ ንመለከታለን ሪያል ማድሪድ ጁዲ ቢሊንጋም አሁንም እየደመቁ ነው የሚገኙት እሱንም እንመለከታለን ዛሬ የሚደረጉ የአውሮፓ ቻምፒዮንስ ሊግ ሌሎች ጨዋታዎች አሉ በተለም ያሉ እንቅስቃሴ ያሏቸው ዛሬ ምሽት የሚደረጉ መራግብሮች አሉ እነሱም እናነሳለን በተለይም ኒኳስል ናይተር ከቦርሻ ዶርትመንድ ፓርሰ ዠርም ደግሞ ሚላን የሚያደርጓቸው ጨዋታዎች ለሁለቱም ኖች እርስ በርስ የሚያደርጉ ጨዋታ ስለሆነ ይጠበቃል በተለይም እነዚህ እርስ በርስ የምትገናኝባቸው አሁን ሶስተኛው ጨዋታ ነው ቀጣይ አራተኛው ጨዋታ ነው መልሰ የምታደርገው ጨዋታ ስለሆነ እያንዳንዱ መርሃ ግብር ወሳኝነት አለው እነዚህ እናነሳለን አውሮፓ ቻምፒንስ ሊግ ነው የአውሮፓ ቻምፒንስ ሊግ ትናንትና ና የምድብ ሶስተኛ ጨዋታዎች መደረግ ጀምረዋል በኦልትራፎርድ ማንቸስተር ናይተር ኮፐንሃገንን አስተናግዶ አንድ ለባህዶ በሆነ ውጤት አሸንፏል የዩናይትድን ማሸነፍ ግብ ደግሞ ያስቆጠረው ሀሪ ማጉዌር ነው ሀሪ ማጉዌር ያው ሲገፋ ነበረ በመጨረሻም ቀስ እያለ ቦታውን እያገኘ ነው የሚመስለው ትላንትና ዩናይትድን አሸናፊ ያደረገችውን ግብ ከረፍተ መልስ ነው ያስቆጠረው በጨዋታ እንቅስቃሴ ኮፐንሃገን በተለይ በመልሶ ማጥቃት ሲሄድ ይበልጥ ከማንቸስተር ዩናይትድ አስፈሪ መስል ነበረ በተደጋጋሚ ይህንን ሲያደርጉ ነበር ትላንትና እየተመለከት ነው ዩናይትድ በአጠቃላይ እንግዲህ ባለፉት በአውሮፓ ቻምፒንስ ሊግ ጨወቶች ሰባቱን ጨወቶች ስንመለከት ትናንትና አሸንፈዋል ከዛ ውጭ የነበሩትን ግን በሶ ሶስት ተሸንፏል እንደዚሁም አጠቃላይ በነበሩት እንቅስቃሴዎች በሁለት ደግሞ አቻን ይወጣውና ቡርኑ 2021 ላይ ነው ያሻንፈው ከ2021 በኋላ ይህንን አላደረገም ነበረ ይህንን አሳቅቷል ሁለቱንም የምድብ ጨዋታዎች ተሸንፈው መጣቱ ፕሬዥር እንደፈጠረበት ለተላንትነው የጨወታ እንቅስቃሴ ላይ ተመልክተናል በሚፈለገው መልኩ ኳስ እያደረገ ነበር ግን ያ ጨዋታውን ምነሱ በፈለጉ መልኩ ማኔጅ አላደረጉትም ነበር እንደ ቡድን ኳስ ፖሰስ አድርጎ መቆጣጠር ና ጨዋታውን ደግሞ ማኔጅ አድርጎ መውጣት የተለያዩ ነገሮች ናቸው ትናንትና በዩናይትድ በኩል ይህንን የተመለከት ነው ግልጽ የጎድድሮችን በተደጋጋሚ አልፈጠሩም ይ ሀፍ ቻንስ የሚባለውን የጎድድር አልፈጠረም አሰልጣኙም ይህንን ነው ከጨዋታው በኋላ አምነዋል ጥሩ እንቅስቃሴ አልነበረንም ሲሉ ነው እንግዲህ አሰልጣኝ ኤሪ ቴና የተናገሩት ቢሆንም ግን አስፈላጊውን ውጤት አስመዝግበናል ኦናናም ድንቅ ነበር ሲሉ እንግዲህ ተናግረዋል ትላንትና በመጨረሻ አራተኛ ያገኘው ደቂቃ ላይ የተገኘውን የፍጹም ቅጣት ኦናና ዋናናም ያው አምክኑታል አድኑታል ይሄም ዩናይትድ 3 ነጥብ ይዞ እንዲወጣ በሜዳው አራርቱታል በትላንትና የጨዋታ አንቀሳቃሲ ዩናይትድም

እንግዲህ ባየር ሙኒክ ትናንትና ቀደም ብሎ ከኢንግሊዝ ላይ ኮማን ካስቆጠረ በኋላ አቸው ነው ነበር ኢካርዲ ጎላ አስቆጥሮ ጋላትሳራይ ወደ ጨዋታ የሚመለስ ይመስል ነበር ከዛ በኋላ ግን የተቆጠሩ ሁለት ግቦች ባየር ሙኒክን አሸናፊ አድርገታል በተለይም ከሰባ ሁለተኛው እስከ ሰባ ስምንተኛው ደቂቃ በነበሩት ስድስት ደቂቃዎች ነው ባየር ሙኒክ አስቆጥሮ ያሸነፈው በትላንትናውን ጨዋታ ላይ መውሮ ኢካርዲ ድሎችን ሲፈጥር ነበር በአጠቃላይ ዘንድሮ ጥሩ ነው እያሳለፈ የሚገኘው በተለይም ከዋንዳ ናራጋ ከተለያየ በኋላ የእግር ኳስ ህይወቱ የጨለመ ይመስል ነበር አሁን ተመልሶ እያንሰራራ እያበበ ነው የሚገኘው በ አምስት ጨዋታዎች አስራ አራት ግቦችን አስቆጥሯል ጥሩ ነው እያሳለፈ የሚገኘው ምድቡን ባየር ሙኒክ በዘጠኝ ነው የሚገኘው ጋላት ሰራዊ በአራት ዩናይትድ በሶስት እነዚሁም ኮፐንሃገን በአንድ ነጥብ ከምድቡ አራተኛ ደረጃ ላይ ተቀምጧል ምድብ ሁለት ላይ አርሰናል ትናንትና ወደ ሳንቼዝ ሁዋል አቅንሶ ሁለት ለአንድ በሆነ ውጤት አሸንፏል ሁለቱ ገብርኤሎች ባስቆጠሯቸው ጉሎች ነው አርሰናል አሸንፎ የወጣው ማር ገብርኤል ማርቲኒሊ ና ገብርኤል ኢየሱስ ባስቆጠሯቸው ጉቦች ሁለት ለአንድ በሆነ ውጤት አሸንፎ ወቷል። በተለይም ገብርኤል ማርቲኔል ያስቆጠረ ኳስ ምናል በፋስት ብሬክ አርሰናል ሲያገኝ እንደሚቀጣ በትክክል የሚያሳይ እንቅስቃሴ ነው አርሰናል በርካታ ጎል ፈጥሯል ከፈጠራቸው ጎል መካከል ያኛው አንደኛው ነው ለጎሉ መቆጠር ገብርኤል ጄሱስ ነበር ምክንያት የነበረው አመሻሽቱ ያቀበለው እሱ ነው ሲቪያ እያጠቃ በነበረበት ላይ

ጨታ አንዳቻ ቦኖ ዴ ጨዋታቸውን ፈጽመዋል ለሎስ ውያ እንደዚሁም ሊላኛው ደግሞ ለፒሲቪ አይንድ ወገን ደሞ ጆናን ባካዮኮ ናቸው ጉቦቹን ያስቆጠሩ አርሰናል ስድስት ነጥብ አለው ሎስ አምስት ደም ሲቪያ በተመሳሳይ ሁለት ነጥብ በምድቡ ግርጌ ላይ ተቀምጧል ፒሲቪ አይንድ ላይ ሪያል ማድሪድ ና ብራጋ ባደረጉት ጨዋታ ማድሪድ አሸንፏል ሁለት ለአንድ ውጤት ነው ያሸነፈው መቶ ፐርሰንት የማሸነፍ ጉዞ ላይ ነው የሚገኘው ሮድሪጎ ና ጁዲ ቢሊንጋም ናቸው ለሪያል ማድሪድ ግቦቹን ያስቆጠሩት ቢሊንጋም እንግዲህ በአጠቃላይ አስራ ሁለት ጨዋታዎችን አድርጎ አስራ አንድ ግቦችን አስቆጥሯል በአጠቃላይ በአስራ አራት ግቦች ላይ በቀጥታ ተሳትፏል በአውሮፓ ቻምፒስ ሊግ በእያንዳንዱ ጨዋታ ላይ ግብ እያስቆጠረ ነው የሚገኘው ድንቅ ጊዜ ነው ይህ ልጅ እያሳለፈ የሚገኘው ግቡ ግቡን ያስቆጠረበት መንገድ በተለይም ከትኛውም አቅጣጫ ቢሆን ፔናልቲ ቦክስ ውስጥ ባይገኝ ግን ማስቆጠር ነው የሚችል አሳይቷል ግብ ትላንትና ያስቆጠረው ፔናልቲ ኤሪያው ጫፏ ላይ ነበረ ኦልሞስት ወጥቷል ማለት እንችላለን እና ተጫዋቹ ግዴታ አምስት ከ ውስጥ ብቻ መገኘት እንደማይጠበቅበት እያሳየን የሚገኝ አምስት ከ 5 ውስጥ ሲገኝ ትክክለኛ የአጥቂ ኢንስቲኒክት ያለው በትክክለኛው የጽን ቁጥር ባህሪ ይዞ ነው እንግዲህ ሜዳ ላይ የተገኘ የሚገኘው ትናንትና ተጎርቶ በተለየ በሉካስ ቫስኪ ተቀይሮ ወጥቶ ነበር ሆኖም ግን ከጨዋታ በኋላ ካርሊቱ የከፋ ጉዳት አለመሆኑ ና በሳምንቱ መጨረሻ በሚደረገው ኤል ክላሲኮ ላይ እንደሚሰለፈ እንደዚሁ ገልጸዋል ከዚሁ መደብ ኦኔን በርሊን ና ናፖሊ ባደረጉት ጨዋታ ናፖሊ በራስ ባዶሪ ብቸኛ ግብ አንድ ለባዶ በሆነ ውጤት አሸንፏል ይህንን ተከትሎ ነጥምንም ከፍ አድሮዋል ኦኔን በርሊን ግን ባለፉት ዘጠኝ ተከታታይ ጨዋታዎች አላሸንፍም ደጋፊዎች ግን ከፍተኛ ድጋፍ ሲሰጣቸው ነበር ትናንትና እየተመለከት ነው እንደ ቡድን ቡድኑ ያው

ግብር መጣው ትናንትና ግን ይህንን አስተካክሏል እንደ ቡድን ጥሩ ነው የተንቀሳቀሰው ሶሲዳድ ና ቤኒፊካ ባደረጉ ጨታ ደግሞ ከዚሁ ምድብ ሶሲዳድ አንድ ለባዶ ውጤት አሸንፏል ምድቡንም በሰባት እየመራ ነው የሚገኘው በተመሳሳይ ነጥብ ኢንተር ሚላን ይከትላል ከዛ በኋላ ሳርስበርግ አራት ሰላው ቤኔፊካ እስካሁን አላሸንፈም በአውሮፓ ቻምፒ ሊግ አስከፊውን ጊዜ እያሳለፈ የሚገኘው ቤኒፊካ እየተመለከት ነው የምንገኘው ዘንድሮ የምድብ ጨታዎችን ያደረጋቸውን ሶስቱንም ጨታዎች ተሸንፎ ትላንትናም ከሚዳ ቷል ዛሬም የአውሮፓ ቻምፒንስ ሊግ ቀጥሎ ይደረጋል ከሚደረጉ ምራግቦች መካከል ጠንካሪ ያሉ እንቅስቃሴ የሚደረግበት ምድብ ስድስት ነው ኒኳስል ዩናይትድ ከቦርሻ ዱርትመንድ በሴንት ጃምስ ፓርክ ምሽት ላይ የሚደረግ ምሽት አራት ላይ የሚደረግ ጨዋታ ነው ኒካስል ዩናይትድ በምድቡ ሁለተኛ ጨዋታ ድንቅ እንቅስቃሴ ያሳይቶናል ፓርሰል ጀርመንን በድንቅ ጨዋታ አሸንፎ ሲወጣ ተመልክተናል ምድቡንም እየመራ ነው የሚገኘው የመጀመሪያውን ጨዋታ ሳንሴሮ ላይ በነበረው እንቅስቃሴ በጣም የሚከላከል ኮምፓክት የሆነ ኒኳስል ዩናይትድን ተመልክተን ነበረ ከዛ ጨዋታ በኋላ በነበሩ ጨዋታዎች ላይ ግን በተቃራኒ መረብ ላይ ሀያ ግቦችን ያስቆጠረ በጣም የሚያጠቃ በርካታ ጎሎችን ያስቆጠረ የሚወጣ ሌላኛውን ቨርዥን ነው እየተመለከተ ነው የምንገኘው በኒኳስል ዩናይትድ በኩል ዛሬም ከቦርሻ ዶርትመንድ ጋር ነው የሚጫወተው ሚዲያው ላይ ነው የሚያደርገው አስፈሪ መሆኑን በርካቶች እየመሰከሩ ነው የሚገኙት በቅርቡ ሰራ ልክስ ፍሩክሰን ተናግሮ ነበር በተለይም ሴንቸምስ ፓርክ ላይ ኒኳስል ዩናይትድን ማሸነፍ ከባድ ነው የትኛውን ቡድን አስቸጋሪ ነው ቡድኑ በጣም በሚከላከልበትም በሚያጠቃበትም ሁኔታ ላይ ባላንስ ሲሆነ የተመጣጠረ በሁለቱም መስመሮች ላይ የሚያጠቃ መሀል ለማለም ሲያጠቃ አስፈር የሆነ ቡድን እየተመለከተ ነው ሲሉ አስተየታቸውን ሰጥተው ነበር ዛሬም ቦርሻ ዶርትመንድን ይፈትረዋል ተብሎ ነው የሚጠበቀው ቦርሻ ዶርትመንድ ዘንድሮ በቻምፒ ሊጉ ወጣ አቋም እያሳየ አይገኝም እንደ ቡድን እየተሸገረ ነው የሚገኘው አንድ ጨወታ አቸውቶ አንድ ጨወታ ተሸንፎ ነው ወደዚህ መርሃ ግብር እየመጣው ኒኳስ ዩናይትድ የሚያሸንፍ ከሆነ እንግዲህ አሁንም ምድቡን በመምራት የሚቀጥል ነው ይህ የሚሆነው ፓርሰ ጀርመ ደግሞ በፓርክ ደፕሪንስ ኢሲሚላን ጋር ይጫወታል ኢሲሚላንም ጥሩ ጊዜ ላይ ነው የሚገኘው ነው ከፍ ብሎ እንግዲህ በትካይንታን ዝቅ ብሎ ነው የተቀመጠው ፓርሴጀር ደግሞ ቀስ ያለ ወደ ሞመንተም እየመጣ ነው የሚገኘው በርከት ያሉ በተለይም ቡድን ውስጥ ጉዳት ላይ ጉዳት ላይ የነበሩ ተጫዋቾች እየተመለሱ ነው የሚገኙት በኤነርኬ ቡድኖ በዚህ ምክንያት ቡኑ እየተሻሻለ እያደገ መጥቷል ሆኖም ግን ኤሲ ሚላን ያለበት በተለይም ወቅታዊ ፎርሙ ጥሩ ነው በአሁኑ ሰዓት እንደ ቡድን እያደገን እየመጣ እንዳለ መመልከት እንችላለን ይህን ያስቀጥላል ተብሎ ነው የሚጠበቀው በኒኳስል ዩናይትድ በኩል በጨዋታው እንግዲህ ቦትማን ነው ማይኖር ነው የተገለጸው ከዚያ ውጭ ደግሞ ረጅም ጉዳት ያለበት ባርንስም እነዚሁ እንደማይኖር ማይኖር ተገልጿል ጆ ዊሎክም በዚህ ጨዋታ ላይ እነዚሁ በኒኳስል በኩል አይኖርም በተለይ ለኒኳስል ዩናይትድ ትልቅ ከፍታት ሊሆን ይችላል በኒኳስል እና በቦርሻ መንድ በኩል ጨዋታ በኩል ማለት ነው በዚህ ጨዋታ ላይ እነዚህ ተጫዋቾች አይኖርም ተብሎ ነው የሚጠበቀው የፓርሴ ጀርም ና እንደዚሁ የኢሲ ሚላን ጨዋታ ግን ለሁለቱም ቡድኖች ወሳኝ ነው ኢሲ በርከት ያሉ ተጫዋቾችን አቶ ነው ጨዋታ የሚመጣው በሌላ በርከት በተለይም ሳሜ ነው ኪኩዚ በዚህ ጨዋታ ላይ አይኖርም ከዛ ውጭ ደግሞ ሎፍተስ ቼክም እንደማይሳለፍ ነው የተገለጸው ቢናስርም በዚህ ጨዋታ ላይ እንደዚሁ እንደማይኖር ተገልጿል ና ይሄ ለ

ና እና የተደረገ አንድ ጨወታ ነበረ ሌሎች ጨወታዎችም ነበሩ ከዚህ መካከል አልናስር ና አልዱሃ ባደረጉት ጨወታ አልናስር አራት ሶስት በሆነ ውጤት አሸንፏል የአልናስርን ግቦች ያስቆጥኑት ክርስቲያኖ ሮናልዶ ያው አሁንም ቀጥሏል ነው ጎል እናሱ በቃ ታርቀዋል ዩናይትድ ከወጣ በኋላ ጥሩ ጊዜ ነው እያሳለፈ የሚገኘው ሌሎች ግቦች ደግሞ ያስቆጠሩት ሳይዶ ማኒና ያስቆጠሩት ሮናልዶ በ ያስቆጠራቸውን የግብ ዛሶች እንግዲህ 43 አድርሷል ባለፉት አድርጓል በጣም ከባድ ነው ማድረግ ድንቅ ጊዜ ነው አሁንም ያሳለፈ የሚገኘው ሜሲና ሮናልዶ ቁጥር ሌላ ሌላ ታሪክ ይጻፋል እንግዲህ አልናሰር ነው የሚገኘው በ9 ጠይነጥብ አስቆጥሯል የሚሆኑ ኳሶችን እዚሁ አመሻሽቶ አቀብሏል ጥሩ ጊዜ ነው እያሳለፈ የሚገ የኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ግብር ዛሬ ይጀመራል ሲጀመር ቀደም ብሎ ዘጠኝ ሰዓት ላይ ሻሸመኔ ከተማ ና ሲዳማ ቡና የሚያደርጉ ጨወታ ይጠበቃል ሻሸመኔ ከተማ እንግዲህ ያደረጋቸውን ሶስቱንም ጨታዎች ተሸንፎ ነው ወደዚህ ግብር እየመጣው በሶስቱ ጨታዎች እንግዲህ ሶስት ጎል ተቆጥሮበታል በአጠቃላይ የተቆጠረበት ጎል አምስት ተቆጥሮበት ሁለት ደግሞ አስቆጥሯል ቡድኑ እንደ ቡድን የተቸገር ነው ያለው ያው ሊጉ ሲመጡ ከታች ያደጉ ክለቦች ልክ እንደሚቸገሩት ሁሉን ሻሸመኔ ከተማም የተቸገረ እንደ ጥሩ መነሳሳት ል የሆነ መነሻ ፖንት አላረ ልክ እንደዛ ከሆነ ከቅዱስ ዩሪስ ጋር ያደረጉት የመጨረሻው ጨዋታ ና ሶስት ለሁለት የተሸነፉበት መራግብር ነው በዛ ጨዋታ ላይ ግቦችን አስቆጥረዋል ከዛ በተጨማሪ ጫናም ሲፈጥሩ ተመልክተናል የአንድ መልካም አጋጣሚ ሊነሳ ይችላል ከዛ ውጭ ግን የሻሸመና ከተማ አጀማመሩ ጥሩ አይደለም ሶስቱንም ጨዋታዎች ተሸንፈው ነው የመጣው ሲዳማ ቡናም ቢሆን በሚፈልገው ጥራት ደረጃ አይደለም እየተንቀሳቀሰ የሚገኘው ከሶስት ጨዋታዎች ያሳካው አንድ ነጥብ ብቻ ነው ሁለቱም ተሸንፏል አንዱ ናቸው እቶ ነው የመጣው ቡድኑ በክረምቱ ካስፈረማቸው ተጫዋቾች ጥራት አንጻር ከአሰልጣኙ ስም እና እንደዚሁም ልምድ አንጻር በሚፈለገው ደረጃ ሚዳ ውስጥ እየተንቀሳቀሰ አይገኝም ያው አንዳንዴ ገንዘብ ብቻውን ጥራ ሊያመጣላ አይችልም ጥራት ያላቸው ተጫዋቾችም ባለፈው አመት ፐርፎርም ስላደረገ ዘንድሮም ተጫዋቾ ኮንቲኒቲ ያለው ወይ የሚለው ጥያቄ ሊነሳ ይገባል በኢትዮጵያ እግር ኳስ ላይ አንደኛው ችግር የተጫዋቾች ኮንቲኒቲ ነው ቀጣይነት የላቸውም ወጥ አይደሉም አንድ ተጫዋች ሶስት አራት ጨወታ ጥሩ ፐርፎርም ያደርጋል ከዛ በኋላ ወርዶ ነው የምትመለከተው ሌላኛው ችግር ደግሞ ልክ የኮ ኮንትራታቸው የመጨረሻ አመት ላይ ጥሩ ፐርፎርም የሚያደርጉ ተጫዋቾች አሉ ይሄ በኢትዮጵያ ብቻ ሲሆን አውሮፓም ላይ ተለመደ ነው ጥናቶች ሲደረጉ አብዛኛውን ጊዜ ተጫዋቾች የመጨረሻ ኮንትራት አመታቸው ላይ የተሻለ ይንቀሳቀሳሉ አዲስ ኮንትራት ለማግኘት አለበለዛም ሌላ ክለብ ለማግኘት በማሰብ ነው ሲዳማ ቡናም ላይገቡ ተጫዋቾች በዚህንም መልኩ መመልከት እንችላለን በሚፈልገው ደረጃ እስካሁን በመጡበት ሞመንት ባለፈው አመት ተቸግረው ነው በፕሪሚየር ሊጉ ቆዩት አሁንም በዚህ ሞመንት የሚቀጥሉ ከሆነ ይህንን ነው ልመለከት የምንችለው ዛሬ ከአዲስ አዳጊው ሻሸመኔ ከተማ ጋር ይጫወታሉ ሁለቱም ሻሸመኔ ከተማ የመጀመሪያውን ሶስት ነጥብ ለማግኘት ነው ከአስራ አምስት አመት በኋላ ነው ይህን የሚያሳካው ለመጨረሻ ጊዜ ሁለት ሺህ ላይ ነበር ሻሸመኔ ከተማ ነጥብ አግኝቶ የነበረው ከዛ በኋላ ይህንን ለማሳካት ይፋለማል ሲዳማ ቡናም ደግሞ ሶስት ነጥብ ለማሳካት እንደዚህ ጨወታውን ያደርጋል ድሬዳዋ ከተማ ና ኢትዮጵያ ንግድ ባንክ ደግሞ አስራ ሁለት ሰዓት ላይ ጨወታቸውን ያደርጋሉ ድሬዳዋ ከተማ እንግዲህ ወጣ አቋም እያሳየ አይገኝም ካደረጋቸው እንግዲህ ሶስት ጨወታዎች መካከል አንድ አሸንፈዋል አንዳቸው አቸውቷል አንድ ደግሞ ተሸንፎ ነው ወደዚህ መራ ግብር እየመጣው በእነዚህ ጨዋታዎች ላይ የመጀመሪያውን ጨዋታ ሲያሸንፍ የነበረው እንቅስቃሴ ነበር ከዛ በኋላ የነበሩ መንገራገጮች ነበሩ ቡድን ውስጥ ወጥ የሆነ አቋም የለም ባለፉት አመታትም ይህንን ስንመለከት ነበር በድሪ ደዋ ከተማ በኩል አዲስ አሰልጣኝ ነው ባለፈው አመት ነው የመጣው ቢሆንም ግን ፕሪሲዝን አላሰራም ነበር ባለፊ ወርድር አመት ዘንድሮ ፕሪሲዝን አሰርቶ የሚፈልጋቸውን ተጫዋቾች አካቶ ነው አሰልጣኝ አስራት አባተ የመጣው ኢትዮጵያ ንግድ ባንክ በአንጻሩ ወደ ፕሪሚየር ሊጉ የመጣው ገና ዘንድሮ በስድስት አመቱ ነው አጠቃላይ እንግዲህ ቡድኑ አራ ነጥብ ሰብስቧል ባለፉ ጨዋታዎች ላይ የነበሩትን እንቅስቃሴዎች ስንመለከት አምስት ነጥቦችን እየሰበሰበው ሁለቱን ጨዋታዎች በአቻ ውጤት ነው ያጠናቀቀው የመጀመሪያውን ጨዋታ ና እንደዚሁም ሌላኛው ጨዋታ አቻ መጠናቀቁ የሚታወስ ነው ግን የማስቆጠር ችግር አለበት ቡድኑ እስካሁን በመጣበት እንቅስቃሴ አንድ ግብ ብቻ ነው ንጹ ያለው ሁለት ግብ አስቆጥሯል እንደዚሁም አንድ ግብ ተቆጥሮበታል እንደ ቡድን ከያዛቸው ጥራት አንጻር ምናልባት ውህደት ሊያስፈልገው ይችላል ምክንያቱም በርከት ያሉ አዳዲስ ተጫዋቾች መጥተዋል ባለፊ ወርድ ድራመት በተለያዩ ክለቦች ስንመለከታቸው የነበሩት ኢትዮጵያ ምድር እና ባሲሩን ጨምሮ ኪቲካ ጂማን ሲሞናን ማስፈረሙ የሚታወስ ነው ከሌሎችም ክለቦች እና ፈዋድን እና ደግሞ ከባህር ዳር ከተማ እንደዚሁ ና አዳዲስ ተጫዋቾች አሉ ኤክስፐሪመንት እየሰራ ነው ሙከራ ላይ ያለ ግን ቡርኑ ጥራት እንዳለው በተመለከት ናቸው እንቅስቃሴዎች አይተናል ኢንዲቪዋ ጥራት ያላቸው ተጫዋቾች አሉ አሰልጣኙ መጭወት የሚፈልግበት የራሱ አይደንቲቲ እንዳለው እንግዲህ ተመልክተናል በአጠቃላይ እንግዲህ ከዚህ ቀደም ሁለቱ ክለቦች 12 ጊዜ ያለ መገናኘት እድል ነበራቸው ድሬድዋ ከተማ አምስት ጊዜ አቶ በማሸነፍ የበላይነት አለው አራቱን ጨወታ ባንክ ሲያሸነፍ ቀሪዎቹ መራ ግብሮች አቻ በሆነ ውጤት ነው ያጠናቀቁት ዛሬም ጠንከር ያለ እንቅስቃሴ ተብሎ ይደረጋል ተብሎ ይጠበቃል ሁለቱም አሰልጣኞች ወጣቶች ናቸው አስራት ሆነ

ባደረጉ ጨዋታ አንዳቻ በሆነ ጥይ ጨዋታቸውን አጠናቀው በድምር ውጤት አላሊ 3 ለ 3 ታቻ ቢሆንም በከሜዳዎች ባገባ በሚለው ህግ መሰረት ወደ ቀጣዩ ዙር አልፋል ማመለዲያ ሳንዳውንስ እና አትሌቲኮ ባደረጉ ጨዋታ ጨዋታ ባዶ ለባዶ ተጠናቋል ውጤት ጥይት ሳንዳውንስ ሁለ ለባዶ በሆኑ ውጤት ግማሽ ፍጻሚ መቀላቀሉን አረጋግጧል በቀጣይ አላሊና ሳንዳውንስ ይገናኛሉ የባልፈው የወረደ አመት የአፍሪካ ቻምፒዮንስ ሊግ የፍጻሚ ተፋላ የግማሽ ፍጻሚ ተፋላሚ ክለቦች ናቸው